ሰላም ሰላም፣ እንደምሰነበታችሁ ተመልካቾቻችን። ሳምንታዊ ኢትዮ ቢዝነስ ፕሮግራማችን ተጀምሯል። ኢትዮ ቢዝነስ እንደሚታወቀው የሀገራችን ኢኮኖሚና የንግድ እንቅስቃሴ እየተከታተለ በየሳምንቱ የተለያዩ ዘገባዎችን ወደ እናንተ የሚያደርስ ፕሮግራማችን ነው። በዚህ ሳምንት ጥንቅራችንም በቀዳሚነት ወደ አርባ ምንጭ አቅንተን የአርባ ምንጭ ዩኒቨርሲቲ ሙስተክል ላይ እሴት በመጨመር ረገድ እየሰራቸው የሚገኙ ስራዎችን እንቃኛለን። በተከታዩ የኑሮ በዘዴ ዝግጅታችንም እንደሚታወቀው ኑሮ በዘዴ ፕሮግራማችን የስራ ፈጣሪዎችን ተሞክሮና ስራ ፈጠራቻቸውን የምናቀርብበት ወደ እናንተ የምናጋራበት ዝግጅታችን ነው። እንደተለመደው የአንድ ስራ ፈጣሪ ግለሰብን ተሞክሮ ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታችሁ ፕሮግራሞቻችንን እንደተከታተሉ ጋብዛለሁ። ካሴት ምሬሳ ነኝ። ጤና ይስጥልኝ ተመልካቾቻችን። ኢትዮ ቢዝነስ ፕሮግራማችንን ነው እየተከታተላችሁ የምትገኙት። በቀዳሚነት ወደ እናንተ የምናደርሰውም የቢዝነስ ቅኝት ዝግጅታችንን ይሆናል። የዛሬው የቢዝነስ ቅኝት ፕሮግራማችን ወደ አርባ ምንጭ ዙሪያ ይወስደናል። አርባ ምንጭ እንደሚታወቀው እንግዲህ በርካታ የተፈጥሮ ሀብቶችን የታደለ ቦታ ነው። ከዚህም ባሻገር አካባቢው ባለው የአርባ ምንጭ ዩኒቨርሲቲ ይታወቃል። የአርባ ምንጭ ዩኒቨርሲቲም በውሃ ቴክኖሎጂ በምስራቅ አፍሪካ ግንባር ቀደም ከሆኑና በዘርፉ ላይ በርካታ ባለሙያዎችን ያፈራ ተቋም ነው። ከዚህም ባሻገር እንግዲህ የተለያዩ የምርምርና የቴክኖሎጂ ውጤቶችን ለማህበረሰቡ ተጠቃሚነት ያውላል። ከነዚህ መካከል ደግሞ የአርባ ምንጭ ዙሪያ የሚታወቅበት የሙዝ ተክል አለ። ሙዝ ላይ እሴት በመጨመር ረገድ ከአካባቢው ወጣቶች ጋር በጋራ በመሆን የሚሰራ ስራም አለ። የሙዝ ፍሬ ላይ የተለያዩ ቴክኖሎጂዎችንና ምርምሮችን በመጠቀም ወደ ዱቄት በመቀየር ለተለያዩ አገልግሎቶች እንዲውል እያስቻለ ነው። በተለይም ደግሞ ከአርሶ አደሮችና ከአካባቢው ወጣቶች ጋር በጋራ የሚሰራ ስራ ነው። እኛም እንግዲህ ይህን ስራ ያለውን ኢኮኖሚያዊ ፋይዳ የአካባቢውን አርሶ አደርና ወጣቶችን ተጠቃሚ በማድረግና በተያያዥ ጉዳዮች ላይ ያለውን ጥቅም በተመለከተ ተከታዩ መሰናዶ ወደ እናንተ እናደርሳለን። ዝግጅቱን ያሰናዳችልን ደግሞ ህበር ሙልጌታ ናት። ቢዝነስ ቅኝትን ተከታትለን ተመልሰን እንገናኛለን። ሌሎች ፕሮግራሞችም አሉን። አብራችሁን ቆይታችሁ ዝግጅታችንን እንድትከታተሉ በድጋሚ ጋብዛለሁ። ከፕሮግራሙ በኋላ ተመልሰን እንገናኛለን። አርባ ምንጭ ዩኒቨርሲቲ የመጀመሪያው ትውልድ ወይም የምርምር ዩኒቨርሲቲ ከሚባሉት ስምንት ውስጥ አንዱ ነው። ዩኒቨርሲቲው በአሁኑ ወቅት 6 ካምፓሶች እና 8 የምርምር ማዕከላት አሉት። በውሃ ቴክኖሎጂም በምስራቅ አፍሪካ ቀዳሚ ነው። አርባ ምንጭ ዩኒቨርሲቲ ስመጥር የሆኑ በጣም አንጋፋ የሆኑ በአሁኑ ሰዓት በሀገር አቀፍ ደረጃም በከፍተኛ የኃላፊነት ቦታ የሚሰሩ እውቅ የውሃ ኢንጂነሮች ባለሙያዎችን ከሀገር ውጭም በተለያዩ ከፍተኛ የኃላፊነት ቦታ ላይ የደረሱ ባለሙያዎችን ያመረተ አንጋፋ በውሃ ቴክኖሎጂ በምስራቅ አፍሪካም መሪ ቀዳሚ የሆነ ተቋም ነው። እንግዲህ በኢንስቲትዩትነት ዘመኑ በርካታ ሌሎችንም የትምህርት ዘርፎችን የቴክኖሎጂ ዘርፎችን ሁሉ ይዞ ሲያስተምር ነበረ። በሀገር አቀፍ ደረጃ ወደ 80ዎቹ አጋማሽ አካባቢ ላይ በተጀመረው የከፍተኛ ትምህርት ተቋማት ሪፎርም አርባ ምንጭ ዩኒቨርሲቲ ኢንስቲትዩት ሆኖ ከሚሰራበት ወደ ዩኒቨርሲቲነት ያደገበት ወቅት ነበርና አድማሱን ሰፋ አድርጎ አሁን ባለንበት ሁኔታ በ6 የተለያዩ ካምፓሶች ስልጠና ይሰጣል። በተለያዩ የፕሮግራሞች ማለት ነው። ከፍተኛ የትምህርት ተቋማት ከመማር ማስተማር በተጨማሪ ችግር ፈቺ የምርምር ስራዎችን ያከናውናሉ። አርባ ምንጭ ዩኒቨርሲቲም ከማስተማርና የምርምር ስራዎችን ከማከናወን በዘለለ ስራ ፈጣሪ ትውልድን ለመፍጠርም እየሰራ ይገኛል። ኢንተርፕሪነርሺፕ የምን ዳይሬክቶሬት አለን። ያ ዳይሬክቶሬት ለተመራቂ ተማሪዎች ለሁሉም የራሳቸውን ከማስተዋወቅ ራሳቸውን ከመሸጥ ከሲቪ አጻጻፍ ከአገላለጽ ጭምር በሙሉ በዛ በደንብ ትሬን ያደርጋቸዋል ማለት ነው። ከዛ በተጨማሪ ሌላ በሀገር አቀፍና በውስጥ በዩኒቨርሲቲ በራሳችንም የምናደርጋቸው የስራ ፈጣ ውድድሮች አሉ። እዛ ውድድሮች ላይ ተማሪዎች በሁሎቹም አመታት ላይ ያሉ ተማሪዎችን እናሳትፋቸዋለን።
በዚህ አሽናፊ የሞቱ አንዳንዶቹ እስከ ሀገር አቀፍ ድረስ ደው አሽናፊ ሆነው ትልቅ ለላታቸው መንሻይ መሆን ሀብት ያገኙበት ሁኔታ ነው ያለው። ባለፉት 3 አመታት አሁን በዚህ አመት ሁለት ተማሪዎች ወደ 260 ሺህ ያንደላቸው በሀገር አቀፍ ውድድር ተሳትፈው የተሸለሙበት አለ። ይሄ እንግዲህ ጥሩ የሥራ መነሻ ይሆንላችኋል ማለት ነው። የሥራ እድል ፈጠራ ውድድር ላይ ሐሳብ ያቀርባሉ ተማሪዎች። ሐሳቡን ያቀርቡ የተሻለ የሥራ እድል ሐሳብ ያቀርቡ የትኞቹ ናቸው? እና ዳኞች አሉ፣ ውድድር ይካሄዳል። ማበረታቻም ዩኒቨርሲቲው አንደኛ፣ ሁለተኛ፣ ሶስተኛ ለወጡ የገንዘብ ማበረታቻ ያደርጋል። ከነሱ የሚመጡትን ብቻ ሳይሆን ሌሎችንም የቢዝነስ ሐሳቦችን ማከሉ ያበለጽጋል። ተማሪዎች የሚያቀርቧቸው አሉ። በቀጥታ ወደ ማህበረሰቡ ሊወርዱ የሚችሉ ሐሳቦችም ካሉ እነሱን ሐሳቦች ግብአት ጨምሮባቸው የማበልጸግ ስራ ይሰራል። ዩኒቨርሲቲው ተማሪዎች በመመረቂያ አመት ላይ ለሚያዘጋጁት የመመረቂያ ጽሑፍ ወደ ማህበረሰብ ወርዶ ችግር ሊፈታ የሚችል የምርምር ስራዎች ላይ እንዲያተኩሩም ያበረታታል። በየአመቱ የሚሰሩ ምርምሮች ከየትምህርት ዘርፉ የሚቀርቡ የምርምር እቅዶችን ስናሳልፍ፣ ስናወዳድርና ስናጽድቅ ቅድሚያ የምንሰጠው ብዙውን ጊዜ ምርምሩ ከተጠናቀቀ በኋላ ወደ ማህበረሰብ አገልግሎት የሚገባው ምርምር የትኛው ነው ለምለው ቅድሚያ እንሰጣለን። ከዚህ አንጻር ብዙ ምርምሮች ከተጠናቀቁ በኋላ በሼልፍ ላይ አይቆዩም። ከዛ ወደ ማህበረሰብ አገልግሎት መሄድ ይኖራል። ሌሎች ደግሞ መሰረታዊ ምርምሮች የሚባሉት ወደ ህትመት፣ ወደ ተለያዩ ዓለም አቀፋዊ ዘርፎች ላይ የሚሄዱበት ሁኔታ ነው ያለው። አርባ ምንጭ ዩኒቨርሲቲ ላለፉት 10 ዓመታት በሚያክል ጊዜ በእንሰት ላይ በጣም በርካታ ስራዎችን ምርምር ሲያደርግ ነበር። አዳዲስ የእንሰት ማብለያ፣ መፋቂያ፣ መጭመቂያ፣ መክተፊያ ቴክኖሎጂዎችን ሰርቷል። እነዚህን ቴክኖሎጂዎች ሰርቶ አላበቃም፣ ወደ ማህበረሰቡ ወስዷል። ማህበረሰቡ ደግሞ እነዚያን ቴስት አድርጓቸው ጉልበት የቀነሰ፣ አቅም የቀነሰ፣ ብክነትን የቀነሰ እንደሆነ ምስክርነቱን አግኝተን በአምሮዊ ባለቤትነት 5 ቴክኖሎጂዎችን አርባ ምንጭ ዩኒቨርሲቲ የ5 የእንሰት ቴክኖሎጂዎች ባለቤት ነው። አርባ ምንጭ ዩኒቨርሲቲ የማህበረሰቡን ችግር የሚቀርፉ የተለያዩ ፕሮጀክቶችን ለአካባቢው ማህበረሰብ ሰርቷል። የአካባቢው ወጣቶችም በጥናትና ምርምር ላይ የተመሰረቱ ስራዎችን ወደ ተግባር ቀይረው እንዲሰሩ ከገንዘብ ጀምሮ ለስራው የሚሆኑ ግብአቶችን ድጋፍ ያደርጋል። ጥናትና ምርምር መነሻ ያደረጉ ስራዎች አሁን በስፋት ወደ ስራ እየገቡ ያሉበት ሁኔታ ነው ያለው። ለምሳሌ ግርጫ ላይ አትክልትና ፍራፍሬ ምርምር ማዕከል አለ። እዚያ ላይ የደጋ አትክልትና ፍራፍሬ ላይ ነው ምርምር የምናደርገው። በብዛት አፕል ላይ፣ ድንች ላይ፣ ጎመን ላይ የምናደርጋቸው በምርት በፕሮዳክቲቪቲ የተሻሉ ምርት ያላቸው በሽታን የመቋቋም አቅም ያላቸው በጥናት በምርምር እኛ ጋር ይለዩና ለአካባቢ ማህበረሰብ ይሰራጫሉ። አሁን ደግሞ በቆላው አካባቢ እንዳልሽው ሙዝ በብዛት ይመረታል። አርባ ምንጭ አካባቢና ሙዝ ልጦ ከመብላቱ ውጭ ምን ፋይዳ አለው የሚለውን ነው። ይሄ ተቋም አንጆኑስ ይባላል። ከምርምር ከመመረቂያ ጽሑፍ አድጎ ወደ ቢዝነስ የገባ ሀሳብ ነው። ሶስታችን የማህበሩ መስራች እዚሁ አርባ ምንጭ ተወልደን ያደግ ነው። እንደመጀመሪያ ያው ስራ ማጣታችን በሰዓቱ የተሻለ አማራጭ እንድናስብ አድርጎናል። አካባቢያችን ላይ ያለውን ነው መመልከት የጀመርነው። አካባቢያችን ላይ ምን ሪሶርስ አለ እኛ ስራ እንድንፈጥር የሚያደርግልን ስንመለከት፣ በዋነኝነት ከፍተኛ የሆነ የሙዝ ምርት አለ አካባቢያችን ላይ። ስለዚህ ይህን ወዴት ወደ ተሻለ ቢዝነስ ቫሊዩ አድ ሆነ ምርት መቀየር እንችላለን ብለን ስናስብ የተለያየ የሪሰርች ውጤቶችን አየን። የሙዝ ዱቄት ብናመርት
አሁን ካለው ገበያ ሌላ የገበያ አማራጭ ለገበሬውም ለወጣቱም የሥራ ድር ይፈጥራል የሚል ምንከታሰለ ነበርን ወደዛ ገብተናል። ከመስራች አባላት አንዳቸው የመመረቂያ ጽሑፋቸው ጥናት መነሻ ነው ወደ ቢዝነስ ተቀይሮ ወደዚህ የመጣውና አንዳንድ ሥራዎች ጥናትን መነሻ ያደርጋሉ። የማህበረሰብ ጉዲን ሥራዎቹ አንዳንዶቹ ደግሞ ከማህበረሰቡ በቀጥታ የመጡ ጥያቄዎች ይሆናሉ። በተጨባጭ የችግሩ ገፈት ቀማሽ ስለሆነ ማህበረሰቡ በዚህ መልኩ ይሄን ብትደግፉ ብለው ሲመጡ እኛኛ ጋር ያለው ኃይል ሀብት ሞቢላይዝ እናደርጋለን። ሙዝ ላይ እሴት ጨምረው እየሰሩ ላሉ ወጣቶች ከዚህ ቀደም በባህላዊ መንገድ ይሰሩ የነበረውን የምርት ሂደት በዘመናዊ ቴክኖሎጂ በመደገፍ አሰራራቸውን እንዲያዘምኑና የምርት ሂደታቸው የተቀላጠፈ እንዲሆን ዩኒቨርሲቲው እገዛ አድርጎላቸዋል። ኢትዮጵያ ስር ሊሰራ የሚችል ትልቅ ፖቴንሻል ያለው ሙዝ ላይ ነው። ሙዝ ላይ ደግሞ ሲፈለግ እኛ እንዳጋጣሚ አርባ ምንጭ ዩኒቨርሲቲ እኛም ፕሮፖዝ ያደረገ ተጠቃሚ እንደነው። ስለዚህ በዛ መሰረት አርባ ምንጭ ዩኒቨርሲቲ እነዚህ የምታዩትን ዘመኑ ያፈራቸውን ቴክኖሎጂዎች በሙዝ ማቀነባበሪያ እንደ ሙዝ ማቀነባበሪያ አሁን ሀገር ውስጥ ባለው የመጀመሪያ ነው። አብዛኞቹ ማድረቂያ ማሽኖችንም ካያቸው ለአታክልትና ፍራፍሬ ለሀገር አሁንም የመጀመሪያ ነው። ስለዚህ ዘርፈ ብዙ ነው። የአርባ ምንጭ ዩኒቨርሲቲ ድጋፍና ክትትል ድጋፍ ብቻ አይደለም ክትትሉም የጠለቀ ነው። ሲጀመር ሲሰሩ የነበሩ ስራዎቹ ሆም ቤዝ የሆኑ በጣም ትራዲሽናል የሆኑ በእጅ የሚሰሩ ስራዎች ናቸው። ለምሳሌ ሙዙን የሚፈለገውን ሙቀት ለመስጠት እሳት ነበር ይጠቀሙ የነበረው። ከዚያ በኋላ ይከተፋል። ለመክተፍ የሚያስፈልገው ቴክኖሎጂ አልነበራቸውም። በእጅ ነበር ሲከተፍ የነበረው። ከዚያ በኋላ ማደግ ሲያስፈልግ ለፀሐይ 2 3 4 ቀን ወስዶ በፀሐይ ላይ አሁን በኮንታሚኔሽን ሁሉ ታጅቦ ማለት ነው። ያን አልፎ ሄዶ ምርት ከመጣ በኋላም ሲታሸግ በጣም በኋላ ላይ ማየት ይቻላል። በጣም ትራዲሽናል ቦኖች ነገር በእጅ የምትታሸገውና ይሄን ወደ ስሞል ስኬል ኢንዱስትሪ ነው የቀየርነው። የኛ ፕሮጀክት ድጋፉ ሁለት ነገር ነው። አንደኛ በገንዘብ ነው የደገፍነው፣ ሁለተኛ በቴክኖሎጂ ነው። በገንዘብ ሲሰላ ወደ 1.7 ሚሊዮን ነው። ከዛ አልፎ መሄድ የሚችል ሀብት ነው ያለው ማለት ነው። ከዛ ውጪ በገንዘብም ደግፈናቸዋል። እነዚህን ወደ ስራ ሲያስገቡ ወደ ኢንዱስትሪ ሲያድግ ባለ መነሻ ገንዘብ ላይ ስራ ይችላል ተብሎ ሲለሚታሰብ ወደ 1 ሚሊዮን 96 ሺህ የሚደርስ ገንዘብ በጥሬ ገንዘብ ደግፈናቸዋል። ሙዝን በቀላሉ አግኝቶ መመገብ ለማይችል ሰው እሴት የተጨመረበት የሙዝ ዱቄትን በተለያየ መልኩ በማድረግ መመገብም ይችላል። አሁን ላይ አመጋገባችን ስማርት መሆን አለበት። እንደ ሌላው ቴክኖሎጂ ለምሳሌ ለአንድ ህፃን ልጅ አንድ ፍሬ ሙዝ ብንሰጠው ግማሹን ሊጠቀም ይችላል። ከዛ በላይ ለሙሉ ሙዝ በልቶ አንድ ህፃን ልጅ ላይ ይጨርስ ይችላል። እኛ ግን በአንድ ማንኪያ ነው የቀየር። አንድ ማንኪያ የሙዝ ዱቄት ቢወስድ ከአንድ ሙዝ በላይ እየበላ ነው ይሄ ልጅ ማለት ነው። ስለዚህ ከሙዝ ሊገኝ የሚችለውን ኒውትረንት በተለይ ቫይታሚኖች ካልሽየም እና ፖታሽየም ለማንኛውም የሰው ዘር እድገት ወሳኝ ነው የምንላቸው ካልሽየም እና ፖታሽየምን በተሻለ ሁኔታ ከአንድ ማንኪያ ስብ ከሁለት እና ከአንድ ሙዝ ሊያገኝ የሚችለውን ከአንድ ማንኪያ ስብ እንዲያገኝ እያደረግን ነው ማለት ነው። እንሰትንም ወደ ዱቄት ቀይረናል። ሙዝንም ወደ ዱቄት ቀይረናል። ወደ ዱቄት ሲቀየር ዱቄት ሊሰራ የሚችለውን ነገር ሁሉ ይሰራል ብለን የምናስበው ኩኪስ ሊሰራ ይችላል። አሁን ከሙዝ ዱቄት የተሰሩ ኩኪሶችንም ቀምሰን አይተን በልተናል። ብዙም ስኳር፣ አሁን ስኳር ዋጋ ውድ ነው። ስኳር ሳያስፈልግ በራሱ ጣዕም ሊሰራ እንደሚችል እያየ ነው። ኩኪሶች ይሰራሉ፣ ቂጣዎች ይጋገራሉ፣ ዳቦች ይሰራሉ። በተለይ ለእናቶች ለህፃናት ዱቄት ሌላ ዱቄትን ጤፍ፣ ስንዴ፣ ገብስ ዱቄቶችን ማድረግ በሚንችለው መልክ ሊያስችል በሚያስችል ቁመና ነው እየተዘጋጀ ያለው እና ለአጥሚት ሊሆን ይችላል፣ ለቅጣ ሊሆን ይችላል፣ ለኩኪስ ሊሆን ይችላል፣ ለወዘተርፈ ስራዎች እንዲውል የተሰራ ያለው። እኛ ሙዝ ዱቄት ከሌሎች ዱቄት አምራች ኦር ከሚለየው ምንም አይነት አርቲፊሻል የሆኑ ንጥረ ነገሮች አይገቡበትም። ሙዝ እንደመጣ በራሱ የሆነ ሂደቱን ጠብቆ ነው የሚሄደው።
አንዳንዶች የሼልፍ ላይፉን ለመጨመር ተብሎ የሚጨመሩ ፕሬዘርቫቲቭዎች ይጣቀሙታል። እኛ ግን ምንም አይነት ኬሚካል፣ ምንም አይነት አርቲፊሻል የሆኑ ነገሮች ማክለሚያም ሊሆን ይችላል ማጣፈጫ ምናም የሚሉት ነገር ሼልፍ ላይፍ ማስረጃማ የሚባሉት ነገሮች ሁሉ አንጠቀምም። ንጹህ የሆነ የተፈጨ ሙዝ ዱቄት ነው የምናቀርበው። መልካም ጅምር ነው ብለን ነው የምንወስደው። አሁን ብለንድ ይደረጋል። ዱቄት ከማድረግ በዘለለ አንደኛ አንድም ምግብን ለብዙ ጊዜ ማቆያ ስትራቴጂም ነው ዴቨሎፕ የተደረገ ያለው። ለምሳሌ ሙዝ ከደረሰና ከበሰለ ካልተበላ በስተቀር ይበሰብሳል። ሙዝ በዚህ መልኩ ስላይስ ዶኖ ሲደርግ ረጅም ጊዜ ማቆየት ይቻላልና ስላይስ ዶኖ ያለፈው ሙዝ ዱቄት ሲሆን ለረጅም ጊዜ ማቆየት ይሄ ሚንስ ኦፍ ፕሪዘርቬሽን አይነትም ጭምር ነው። ለችግር ጊዜ እንዲሆንም ጭምር የሚሆን ነው። አሁን ላይ እኛ ካስተመሮቻችን ሱፐርማርኬቶች ናቸው። ለሱፐርማርኬቶች አርባ ምንጭ ላይም ያሉት አዲስ አበባም ያሉት ሱፐርማርኬቶች ምርቶቻችን ደንበኞች ናቸው። እኛም የራሳችን የሴልስ ቦታዎች አሉን። አሁን ላይ እዚሁ አርባ ምንጭ ላይ በዚሁ ነው የሚሸጠው። እንደ ሀገር የሚዘጋጁ ትላልቅ ባዛሮች ላይም እየገባን ምርታችንን እየሸጥን እያስተዋወቅን እንገኛለን። ሌላኛው በዩኒቨርሲቲው ድጋፍ እየተደረገለት የሚገኘው በ1999 ዓ.ም ተመረተ የተመሰረተው እኛን ነው ማየት የተፈጥሮ ማዳበሪያ አምራች ማህበር ነው። የማህበር በከተማዋ የሚገኝን ቆሻሻ በመሰብሰብ ከተማዋን ያጸዳ የተፈጥሮ ማዳበሪያንም እያመረተ ይገኛል። ይሄ የተፈጥሮ ማዳበሪያ የሚመረተው ከከተማ በሚሰበሰብ ቆሻሻ ነው። ሰው በአመለካከት ቆሻሻ ያለው ለኛ ግን የተናቀው ሀብት የምንለው ማለት ነው። የተናቀ ሀብት ነው። አሁን ይሄንን ቆሻሻ ገስተን ነው እናመርተው። ነገራችን ላይ ይሄን ቆሻሻ የሚያቀርቡልን የተደራጁ ሴቶች አሉ። እነዚህን ሴቶች ጨምሮ እዚህ የተፈጠረው ማዳበሪያውን የሚያመርቱ ሴቶች ጨምሮ ከእንደገና በፕሮጀክት ላይ ያሉትን ጨምሮ ከ67 በላይ ሰዎች የሥራ ዕድል ፈጥረዋል ማለት ነው ይሄ ማህበር። ስለዚህ በቱሪስት መስህብነቷ የምትታወቅ በተፈጥሮ ጊፍትድ የሆነች ከተማ ንጽህናዋ ሲጠበቅ ይበልጥ ደግሞ ታብባለች ማለት ነው። እና ያለን ሚና ያለን አስተዋጽኦ እጅግ የላቀና የጎላ መሆኑ እናምንበታለን። በዚህም ደግሞ ፕራውድነስ ይሰማናል በጣም። ቆሻሻ ከዚህ ቀደም ሳሙኤር ዳምፒንግ ኤሪያዎች ነበሩ። እዛ ዳምፕ ነው የሚደረገው። አዲስ አበባ ስንሄድ አንድሮ ቆሻ የሚባሉ ቦታዎች አሉ። እንደዚህ አይነት ስሜት የሚሰጡ ቦታዎች ተፈጥረው ነበረ። አሁን ከዚያ ሊንክ ስናደርገው ቆሻሻ ሀብት ነው የሆነው። ስለዚህ ቆሻሻ የሚያነሱ ማህበራትም ከዚህ ጋር ሲዋህዱ ስራቸው በጣም ኤፊሽንት የሆነበት አሰራር ነው ያየ ነው። ከዚህ የመጣው ምርት ደግሞ ስናየው ማዳበሪያ የሚተካ ነው። የተፈጥሮ ማዳበሪያ ነው እየተዘጋጀ ያለው። አሁን ዩሪያን ለማስገባት ዳፕን ምናልባት የዛሬ 6-7 ዓመት ውሰድ አልወስድም ጦርነት ነበረ ከአርሶ አደሩ ጋር። አርሶ አደሩ ማዳበሪያውን ይሄ ከውጭ የሚገባውን አርቲፊሻል የሆነ ማዳበሪያ ለመውሰድ ፈቃደኛ አልነበረ። ከጊዜ በኋላ እየለመደው መጣና መውሰድ ስፈልግ አቅርቦቱ ደግሞ ጠፋ። ዶላሩም እንደምናውቀው ነው የጨመረው። አሁን ይሄን ችግር መሰረታዊ በሆነ መልኩ የሚፈታ ነው የተቸገር ነው። አሁን እዚህ ጋር የገበያ ትስስርም ሳይሆን የዲማንድ የሳፕላይ ጋፕ ነው። ፈላጊው በስቶ አቅርቦቱ ያነሰበት ሁኔታ ነው ያየነው እና እሱ ላይ በትኩረት መሰራት እንዳለበት እንደ ዩኒቨርሲቲ እናስባለን። ቆሻሻ ከየቤቱ እንሰበስባለን። ደረቁን ለብቻ ያኛውን ኮምፖስት የሚሆነውን ለብቻ እናወጣለን። አውጥተን ለይተን እዛ ማቆያ እንወስዳለን። ታች ደረቁን ማቆያ እንወስዳለን። ያ ደግሞ ኮምፖስት የሚሆነውን ወደ ታች ኮምፖስት ቦታ እንወስዳለን። አካባቢው በሙዝና አፕል ምርት የሚታወቅ እንደመሆኑ አርሶ አደሮች የተፈጥሮ ማዳበሪያን እንዲጠቀሙና ምርታማነታቸውን እንዲጨምሩም ማህበሩ የተፈጥሮ ማዳበሪያን እያቀረበ ይገኛል። የዩክሬንና የራሽያ ጦርነት የእኛን የተፈጥሮ ማዳበሪያ ፍላጎት እንዲጨምር አድርጎታል። ያ እንዲሆን የሆነው የማዳበሪያ አቅርቦቱ ባለመኖር ወይም ከፍተኛ እጥረት በመከሰቱ እንደ ሀገር
በተለይ በተለይ እኛ አሁን ለይተን እየሰራን ያለ ነው የኦርጋኒክ ፋርሚንግ ፕራክቲስ እንዲኖር በእኛ ማህበረሰብ በስፋት እየሰራን ነው የምንገኘው። በተለይ ይህ ማህበረሰብ የሚታወቀው በሙዝና በአፕል ምርቱ ነው። ስለዚህ ሙዝና አፕል ላይ ያለውን ምርታማነታችንና ኦርጋኒክ የሆነውን ቴስት እንዳያጣ ሙሉ ለሙሉ ትኩረት አድርገን እየሰራን ያለ ነው ባናናና ላይ እና የአፕል ላይ ነው ማለት ነው። እና ይሄ በአርሶ አደሩ ከፍተኛ ፍላጎትን ፈጥሯል። አሁን ለአርሶ አደሩ እያቀረብን ያለነው እኛ በወረፋ ነው። ከፍተኛ ፍላጎት ስለተፈጠረ ማለት ነው። አንደኛ አቅርቦት እጥረትም ስላለ መጠቀም የሌለባቸውንም ስለተጠቀሙት ማለት ነው። የሰው ሰራሽ ማዳበሪያ ለአትክልት መጠቀም አስፈላጊ አልነበረም፣ ግን በከፊል የከፊሉ ነው። ስለዚህ መሬት በረጅም ጊዜ ስለታረሰችም ምርታማነቷን አጣለች በድግግሞሽ ማለት። ስለዚህ እሱን መተካት አስፈላጊ ስለሆነ እኛ በብዛት እያመረትን ነው። በዛ ልክ ደግሞ አርሶ አደሩ ጋር ቀርበን ለአርሶ አደሩም እያቀረብን እንገኛለን። እነሱ ብቻ ሳይሆኑ ከዚህ ቀደም የግል ኢንቨስተሮች በፋርም ላይ የተሰማሩ የግል ኢንቨስተሮች ከኛ ጋር በቀጥታ እየመጡ የኦርጋኒክ የሆነ ፋርሚንግ ፕራክቲስ ያላቸው ከኛ ይጠቀማሉ። ከእንደገና ደግሞ አርባ ምንጭ ዩኒቨርሲቲም ተመራማሪዎችም ጭምር አርባ ምንጭ ዩኒቨርሲቲም ለፕሮጀክቶችም ከዚህ ሸምታል። አርባ ምንጭ ከተማ ማዘጋጃ ቤትም ጨምሮ ለአረንጓዴ ችግኝ ተከላ፣ ለአረንጓዴ ፕላትፎርም፣ እነዚህ ለግሪነሪ ፕሮግራሞቹ ከኛ የተፈጥሮ ማዳበሪያ ይሸምታል። ስለዚህ በደንብ እየሰራንበት ነው። ሙሉ ለሙሉ መተካት አንችልም ይሆናል። የሰው ሰራሽ ማዳበሪያውን ሙሉ ለሙሉ መተካት አንችልም ይሆናል። ነገር ግን ችግሮችን መቅረፍ የሚያስችለን ደረጃ ላይ እየደረስን ያለ ነው። ማህበሩ የተፈጥሮ ማዳበሪያን ባህላዊ መንገድን ተጠቅሞ በማምረት ሂደት ውስጥ ያባክን የነበረውን የሰው ጉልበትና ጊዜን ሊያስቀር የሚችል ዘመናዊ ቴክኖሎጂን ከረጂዎች ጋር በመተባበር ከውጭ በማስመጣት ዩኒቨርሲቲው ድጋፍ አድርጎላቸዋል። ይህ ተርነር ከመምጣቱ በፊት አንድ የተፈጥሮ ማዳበሪያ ተመርቶ ፕሮሰስድ ሆኖ ማቹርድ ሆኖ እስኪወጣ ድረስ 90 ቀናትን ይፈጅ ነበር። ይሄ ማዳበሪያ ግን ይሄ ተርነር ማሽን ከገባ በኋላ ከ90 ቀናት ወደ 45 ከዛም አልፎ አሁን ወደ 30 ቀን የተፈጥሮ ማዳበሪያ ሂደቱ እንዲቀንስ ሆኗል። እሱ ብቻ ሳይሆን የሌበር ኢንተንሲቭ ነበረ። በሰው ኃይል ነበር ተርን የምናደርገው። አንዱን ፓይል ተርን ለማድረግ 10 ቀን ሰራተኛ 4 ቀን 5 ቀን ይፈጅበት የነበረውን ይህ ተርነር ማሽን ከመጣልን ጊዜ ጀምሮ በአንድ ደቂቃ ውስጥ አንዱን ረጅም 30 ሜትር የሚያክል ፓይል ይሰራልናል። ይህ በጣም በርካታ ነገሮቻችንን ማኔጅ እንድናደርግ ጊዜያችንን እንድንቆጥብ ብዙ ደግሞ እንድናመርት ረድቶናል ማለት ነው። ስለዚህ በጣም ከሚደግፉን ነገሮች አንደኛ እሱ ነው። ሌላው የሳይንቲፊክሊ በደንብ እንድንሰራ ይሄ በሳይንስ እንድናመርት የማድረጉን ስራ በደንብ ሰርቶናል። አንደኛ በገንዘብ፣ ሁለተኛ በቴክኖሎጂ ነው የተደገፉት። ከተማው ውስጥ ወደ 4 የሚሆኑ ማህበራት አሉ። ከተማውን ቆሻሻ በማንሳት የከተማ ጽዳትና ውበት ማህበራት እያንዳንዳቸው የቆሻሻ ማንሻ ተሽከርካሪ ነው የተሰጣቸው። ወደ 235,000 የሚያወጣ ለዚህኛው ደግሞ ማብሊያ ማሽኑ ቅድም ሲሰራ እንዳያችሁት ነው። ሁለገብ የሆነ ማሽን ኮምፖስትን ለማዘጋጀት የሚያስፈልጉ ነገሮችን አሟልቶ የሚሰራ ማሽን፣ በጣም ኤፊሽንት የሆነ በአጭር ጊዜ ውስጥ ቅድም አይተን እንደሆነ አንዱን ረድፍ ለመስራት ሰዓት ይዘናል። 2 ደቂቃ ነው የፈጀው። በሰው ወደ ግማሽ ቀን በአስር ሰው የግማሽ ቀን ስራን በአንድ ደቂቃ ውስጥ የሚሰራ ቴክኖሎጂ ነው። ከጊዜ አንጻር ይህን መለካት ይቻላል። ስናብላላም በሰውና በዚህ ሂደቱ የተለያየ ነው። ይሄ ይቆርጣል፣ ቾፕ ያደርጋል፣ ያለሰልሳል፣ ዋየር ከፈክፋል። ስለዚህ ሚክስ ማድረግ ብቻ ሳይሆን እንደዚህ አይነት ስራዎችን የሚሰራ በጣም ኤፊሽንት የሆነ ቴክኖሎጂ ነው የደገፍ ነው። ከዛ ውጪ ገንዘብም ወደ 1 ሚሊዮን የሚደርስ ገንዘብም ድጋፍ አግኝተዋል። ማህበራቱ ዩኒቨርሲቲው በቴክኖሎጂና በገንዘብ የሚያደርግላቸው ድጋፍ ምርታማነታቸው እንዲጨምርና ስራቸው የተቀላጠፈ እንዲሆን እገዛ እንዳደረገላቸው ተናግረው ሙዝ ላይ እሴት ጨምረው እየሰሩ ያሉ ወጣቶችም ሌሎች ፍራፍሬዎች ላይ እሴት ጨምሮ የመስራት እቅድ እንዳላቸውና ስራውንም እንደጀመሩ ተናግረው የገበያ ትስስር እንዲፈጠርላቸውም ጠይቀዋል።